እርስ በርስ ግንኙነቱን ያጎለበተ ዘመን የተሻገረውን የሃይማኖቶች የመቻቻልና ተወደዳችሁና የተከበራችሁ መላ ሀገራችን ሙስሊሞች የተከበረውንና የተቀደሰውን የረመዳን ወር ውብ ቀናትና ማራኪ ለሊቶችን በሰላት በዝክር በተቋ በትግስትና በአጠቃላይ ከነፍስያ ጋር ከፍተኛ የሆነ ጁድ በመፈጸም ጾማችንን አጠናቀናል አልহামዱሊላሂ ረብል ዓለሚን ነገ በአኽራም ምንዳውን ምናገኝበትና خير سراتشن يمي مسكر لنا الله يدرقلن تقبل الله منا ومنكم الله الله سمع الله لمن حمده الله أكبر الله السلام عليكم ورحمة الله السلام عليكم ورحمة الله